ክቡር አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር፣ የተከበራችሁ የዚህ ታላቅ የድጋፍ ሰልፍ ተሳታፊዎች፣ የተከበራችሁ የባህር ዳርና አካባቢው ነዋሪዎች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የመንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የተፎካካሪ ፓርቲ አመራሮች፣ የለውጥ ኃይል የሆናችሁ ጀግና ወጣቶች፣ ከሁሉ በማስቀደም በሚያለያየን ጉዳዮች ላይ ጊዜያችንን ማባከኑን ትተን አንድ በሚያደርጉን ጉዳዮች ለመተሳሰር በመፈለግ ቃል ወደምንገባበት የመደመር ቀን ሁላችንም እንኳን አደረሰን እንኳን አንድ ሆነን ተገናኘን። ሀገራችን ከዓመታት የሰላም እጦት በአጭር ጊዜ ውስጥ ወጥታ አንጻራዊ ሰላም የሰፈነባትና ሕዝቦቿ አንድ መሆን የጀመሩበት ጊዜ ላይ እንገኛለን። የጥይት ድምፅና ለቅሶ ያደነቆራቸው የነበሩ ከተሞቻችን ሰላምና ፍቅርን ከፍ አድርገው መዘመር ጀምረዋል። ልጅ እንደወጣ ይቀራል ብለው ሰቀቀን ውስጥ ወርቀው የነበሩ የእናት አንጀቶች በሰላም ማረፍ ጀምረዋል። ይህ ለእኛ ለኢትዮጵያውያን የትናንቱን ገናና ታሪካችንን እና የነገው ታላቅ ተስፋችንን ማስተሳሰሪያና ማረጋገጫ ማህተም ነው። የአማራ ህዝብ ከሌሎች የኢትዮጵያ ህዝቦች ጋር አንድ በመሆን በሀገራችን ጠንካራ መንግስት እንዲመሰረት፣ ታሪክ እንዳይበላሽና ነጻነት እንዳይገፈፍ ጥንትም ጀምሮ የሰራና የታገለ ጀግናና ባለ ታሪክ ህዝብ ነው። ጥንት የእንግሊዝ ወራሪ ኃይልን ፊት ለፊት ከመጋፈት እስከ አድዋ ድል፣ ከኢትዮጵያ አንድነት ምስረታ እስከ አፍሪካ ውህደት ጥሪና ገቢር ድረስ ከዚህም በኋላ ሀገራዊና ሀገራዊ ገድል የፈጸመ የመጣ ህዝብ ነው። የኢትዮጵያ ታሪክና ትውፊት ከትውልድ ትውልድ ሳይዛባ እንዲተላለፍ ከመጽሐፍ ከቶ እስከ ማስቀመጥ የዘለቀ ሀገራዊ ውለታ ያለው ህዝብ ለተራበ ፈትፍቶ አጉራሽ፣ ለተጠማ ቀርቶ የሚያበቃውን ለወደደው ማርና ለጠላው ኮሶ የሆነ ህዝብ ነው። ዛሬ በሀገራችን እየታየ ያለ የለውጥ ተስፋ ደርዝ ያለው እንዲሆን የአማራ ህዝብ ተደራጅቶም ሆነ በተናጠል የሰራው ታሪክ ዘመን የማይሽረው ነው ብለን ብንናገር መታበይ አይሆንም። ሁላችሁንም የዚህ አንጸባራቂ ታሪክ ባለቤቶች ናችሁና እንኳን ደስ አላችሁ፣ እንኳን ደስ አለን ስላችሁ በኩራት ነው። ሀገራችን ከወደቀችበት እንደገና መነሳት ጀመረች እንጂ ገና በቅጡ መራመድ አልቻላችም። አሁን ያሳየነውን አንድነትና ፍቅር በማይናወጥ መሰረት ላይ አንጸን የኔን የእናንተን የልጅ ልጆቻችን እድል ተስፋ እንዲበቅልበት ማድረግ ካልቻን በዚህ የታሪክ ምዕራፍ ውስጥ በአጋጣሚ መገናኘታችን ትርጉም የለውም። በስራችን ውጤት ዛሬ እንዲህ አምሮብን እና ተውበን ብንታይም ልንሻገራቸው የሚገባ በርካታ ወንዞችና ሰበርባራ መንገዶች ከፊት ለፊታችን ይጠብቁናል። እንደጀመርነው ሁሉንም እናልፋቸዋለን፣ ግን ስንቅ ያስፈልገናል። ስንቁም ፍቅር፣ አንድነትና ተስፋ ነው። አንድ ስንሆን የማይደፈሩ መስለው ይታዩ የነበሩ ተራሮችን መናድ እንደምንችል ተምረናል። ስንደመር ብረትን ማቅለጥ እንደምንችል አይተናል። ስንፋቀር በሀገራችን የይቅርታና የምሕረት ዝናብ እንደሚዘንብ ተገንዝበናል። የተከበራችሁ የአማራ ክልል ሕዝቦች፣ በዚህ አደባባይ የተገኛችሁ ታዳሚዎች፣ ዛሬ ሀገራችን ደስታና ፍቅር ብቻ የሚታይባት ሀገር አይደለችም። የእኛ አንድ መሆን የእግር እሳት የሆነባቸው ያልታደሰውና ያሮጌው ዘመን ቁማርተኞች ከእግር እግራችን ስር ከግርግራችን ስር እየተከታተሉ
መንገዳችንን በስጋት ሊያሰናክሉት ሲሞክሩ እየታዩ ነው። እደግመዋለሁ። ዛሬ ሀገራችን ደስታና ፍቅር ብቻ የሚታይባት ሀገር አይደለችም። የኛ አንድ መሆን የግርሳት የሆነባቸው ያልታደሰውና ያሮጀው ዘመን ቁማርተኞች ሀገራችንን ስር እየተከታተሉ መንገዳችንን በስጋት ሊያሰናክሉ ሲሞክሩ እየታዩ ነው። ሰላም የዋለው ሀገር ሰላም እንዳያድር ለሰላም የተዘረጉ እጆች ሳይጨባበጡ እንዲቋረጡ ስራ ውለቴ ብለው የሚደክሙ ሽንፈትን ያልተቀበሉ ደካሞች ከዙሪያችን አልጠፉም። ድል መንሻው ዘዴ የታወቀና የተላየ ነው። አንድ መሆን መደመር። ተላይተን ሞክረናል አልተሳካልንም። ተነቃቅፈንና ተላልፈን ተላይተን ሞክረናል አልተሳካልንም። ተነቃቅፈንና ተጠላልፈን አይተናል የጅብራት ነው ይሆን። እናም አንድነትን በጥብቅ እንሻለን። አንድነት የሚጀምረው ከቤት ነው። ያማራ ህዝብ እናም አንድነትን በጥብቅ እንሻለን። አንድነት የሚጀምረው ከቤት ነው። ያማራ ህዝብ ራሱ አንድ ሳይሆን ኢትዮጵያን ያህል ትልቅ ሀገር አንድ ለማድረግ አይቻለውም። ከደጃችን ያለውን ቆሻሻ ሳናጸዳ ንጹህና የጸዳች ሀገር መፍጠር ያዳግተናል። ረጅሙን የፍቅርና የአንድነት ጉዞ ካጠገባችን ካሉ ቤተሰቦቻችን ጋር እጅ ለእጅ በመያያዝና በመተሳሰብ እንጀምረው። የተከበራችሁ የክልላችን ወጣቶች፣ የክልላችን አፍላ ጉልበትን ከእውቀትና ከአስተዋይነት ጋር የተላበሰ ቆፍጣና ወጣት ይፈልጋል። እርምጃችሁ ሁሉ በማስተዋልና በጥበብ እንዲሆን ስሜትን ትታችሁ ምክንያታዊነትን፣ ጥላቻን ትታችሁ ፍቅርን፣ መገፋፋትን ትታችሁ አንተ ትብስ መባባልን ሕይወታችሁ በማድረግ በክልላችሁ የተጀመረውን አንድነትና ተስፋ እንዳይጨናገፍ ትታደጉ ዘንድ ጥሪ አቀርብላችኋለሁ። አሁን አንገት የምንደፋበትና ሙሾ የምናወርድበት ወቅት አይደለም። ያለፈውን ረስተን በአዲስ ተስፋና ጥንካሬ ወደፊት እንራመዳለን። የተከበራችሁ የሃይማኖት አባቶች፣ በአገራችን ወንድማማችነትና እህትማማችነት መሰረቱ ሰፍቶ ታላቅ ታናሹን በተለመደው ኢትዮጵያዊ ባህል እንዲያከብርና ሰላም በአገራችን እንዲበዛ ተክታችሁ ታስተምሩ ዘንድ እንደ ልጅነቴ በክብር ጠይቃችኋለሁ። ክቡራንና ክቡራት የጥበብ ሰዎች፣ ትናንት ለሰላምና ለሰው ልጅ ክብር ያልተመለሰው ብዕራችሁ ዛሬም በምድራችን ፍቅርና መተሳሰብ እንዲሰፍን፣ ዲሞክራሲ እንዲሰፋ፣ የተተበተበው እንዲፍታታ፣ የደበዘዘው እንዲታባ፣ የአማራ ሕዝብ ታሪክ እንዳይዛባና እንዳይጠፋ አቅማችሁና የሙያ ደረጃችሁ በሚፈቅደው መጠን ሁሉ ከጎናችን ቁማችሁ እንድንተጋገዝና እንድንደመር ጥሪ አቀርብላችኋለሁ። የተከበራችሁ የተፎካካሪ ፓርቲዎች፣ በአገር ውስጥም ሆነ ከአገር ውጭ የአማራን ሕዝብ በልማትና በዲሞክራሲ ተጠቃሚ እናደርጋለን የሚል ሀሳብ ይዛችሁ የምትሰሩ ተፎካካሪ ፓርቲዎች እንዳላችሁ እናውቃለን። ዓላማችሁና ፍላጎታችሁ የአማራን ሕዝብ መጥቀም እስከሆነ ድረስ በፍቅር ዓይን እንመለከታችኋለን። ከፊታችን ያሉ ትልልቅ ችግሮችን ተራርቀን በመቆም ልናሸንፋቸው እንደማንችል ተገንዝባችሁ ከሀገር ውጭ ያላችሁ ተመልሳችሁ ኢትዮጵያ ውስጥ ያላችሁ ተቀራርበን አንድ በሚያደርጉን ነገሮች ላይ ተመስርተን አብረን እንስራ። አንድ የሚያረጉን ነገሮች ሁልቆ መሳፍርት የላቸውምና በሚያለያዩን ጥቃቅን ነገሮች ጊዜ ሳንጨርስ በጊዜ ወደ ቤታችን እንሰብሰብ።
የተከበራችሁ ያጎራባች ክልል ህዝብና ድርጅቶች ዘመኑ ዓለም አንድ የሆነ ያለበት ነው። አንዳችን የጎደለንን ሌላችን ሞልተን ያንዱ ቤት የሌላውም ጭምር ይሆን ዘንድ ማንነታችንን ጠብቀንና አክብረን በመካከላችን በማይገባ ያጠርነውን አጥር በጊዜ አፍርሰን በጋራና በመተባበር በመስራት አንዲት ጠንካራ ኢትዮጵያን ለመገንባት እንረባረብ። የተከበራችሁ የክልላችንና የፌደራል መንግስት የጸጥታ አባላት ለክልላችንና ለመላ ኢትዮጵያ ሰላምና አንድነት እየከፈላችሁት ያላችሁትን ዋጋ አሳምሬ እገነዘባለሁ። ሀገራችን ሰላሟ የተጠበቀና እኩልነት የተረጋገጠባት ሆና እስክትዘልቅ ክንዳችሁ ሳይዝል ነጻና ገለልተኛ ሆናችሁ የሰላም ምልክትነታችሁን መሰረት እንድታስይዙት አሳስባችኋለሁ። ኢትዮጵያ ንጹህ ደም ሳይሆን ፍቅር የሚፈስባት በስጋት ሳይሆን በራስ መተማመን የተሞሉ ልጆች ያሏት ሀገር ትሆን ዘንድ የጀመራችሁትን ጀግንነት አበርትታችሁ እንድትቀጥሉ ጥሪዬን አቀርብላችኋለሁ። የተከበራችሁ የሚዲያ ባለሙያዎችና ጦማሪያን በአገራችን እየታየ ያለው የለውጥ ተስፋ ፍሬ ያፈራ ዘንድ እውነቱን ለሕዝቡ አሳውቁ። ከመላው ሕዝባችን የምደብቀው ጉዳይ የለንም። ስኬታችንም ሆነ ውድቀታችን በልክ በልኩ እየተቆጠረ ለሕዝብ ጆሮ ይደርስ ዘንድ ሙያችን የሚጠይቀውን ዲሲፕሊን ጠብቃችሁ ስሩ። ማዛባት ሁላችንንም ያጠፋልና አሁን እንደጀመራችሁት ጣፋጭ ስኬትን ከመራራ እውነት ጋር አጣጥማችሁ ተራመዱ። መጪው ጊዜ የአማራ ሕዝብ የሚሰደድበት የሚሸማቀቅበት አንገት የሚደፋበት ሳይሆን በኩራት ቀና ብሎ የሚሄድበትና ከቁዘማ የሚላቀቅበት ነው። ከእንግዲህ ሆድ ሊብሰን አይገባም። ከእንግዲህ የትናንቱን እያነሳን መብሰልሰል ሳይሆን አንገታችንን ቀና አድርገን በተስፋ ወደፊት መራመድ ነው መለያችን። ሁላችንም ለዚህ እውን መሆን ተቀራረበና ተደምረን እንስራ። ኢትዮጵያዊነት ይለምልም፣ ፍቅር ያሸንፋል። አመሰግናለሁ።